አሁን የደረሱን ሰበር መረጃዎች አሉ። በቅድሚያም አርስተ ዜናዎች። በውጪም በሀገር ውስጥም ያላችሁ ወንድምና አቶቼ ኮራ በሉ፣ እንኳን ደስ አላችሁ። የኃይል ሚዛኑ ወደኛ ዘንብሏል። ጠቅላይ ሚኒስትር አብይና ኢሳያስ አፈወርቂ ካሁን በኋላ ወደ መቀሌ የሚመጡት በሰል ብቻ ነው ሲሉ አቶ ጌታቸው ረዳ ተናገሩ። ህዋት ላትመለስ ተቀብራለች ቢባለም በህዋት የሚመራው የትግራይ ክልል መንግስት ተኩስና ቆም ከፈለጋችሁ ሲል ሰባት አነጋጋሪ ቅድመ ሁኔታዎችን አስቀምጧል። ዝርዝሩን እናስደምጣችኋለን። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ለጠቅላይ ሚኒስትር አብይ አህመድ አስቸኳይ ስልክ ደውሏል። በዚህ ስልክ ጥሪም አሜሪካ ምን አለች? ተሰሙታላችሁ። የትግራይ ክልል ኃይሎች ከአማራ ክልል ጋር ወደሚያዋስነው የድንበር አካባቢ እየተንቀሳቀሱ መሆኑ ተነግሯል። አሜሪካ ለጁንታው ቡድን ማስጠንቀቂያ ሰጥታለች። ግብጽ የህዳሴው ግድብ ሁለተኛ ዙር የሐሙሌት መጀመርን እንደተለመደው ተቃውማለች። እንዲሁም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ውስጥ ተላላኪ መንግስት እንዲኖር ለሚፈልጉ የውጭ ኃይሎች ያስተላለፉትን መልእክት ጨምረን ሌሎችን በለት የተሰሙ አጫጭር መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑም ሰብስክራይብ በማድረግ ታማኝ መረጃዎችን ማግኘቶን ያረጋግጡ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም ህዋት ላትመለስ ተቀብራለች ቢባልም በህዋት የሚመራው የትግራይ ክልል መንግስት ተኩስ እንዳቆም ከፈለጋችሁ ሲል ሰባት አነጋጋሪ ቅድመ ሁኔታዎችን አስቀመጠ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር በትግራይ ግጭት የሚሳተፉ ኃይሎች በሙሉ አስቸኳይና ያልተገደበ የተኩስ አቁም እንዲያደርጉም ለጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። በሌላ በኩል እስካሁን የምንነጋገረው በጠመንጃ ብቻ ነው ያሉት የህዋቱ ቃል አቀባይ አቶ ጌታቸው ረዳ በውጭም በሀገር ውስጥም ያላችሁ ወንድምና እህቶቼ ኮራ በሉ፣ እንኳን ደስ አላችሁ። የኃይል ሚዛኑ ወደኛ ዘንብሏል። ጠቅላይ ሚኒስትር አብይና ኢሳያስ አፈወርቂ ወደ መቀሌ የሚመጡት በስል ብቻ ነው ሲሉ አቶ ጌታቸው በትዊተር ገጻቸው ላይ አስፍረዋል። አሜሪካ በትግራይ ግጭት የሚሳተፉ ኃይሎች በሙሉ አስቸኳይና ያልተገደበ የተኩስ አቁም እንዲያደርጉ ብታሳስብም በህወሓት የሚመራው የትግራይ ክልል መንግስት በበኩሉም የተኩስ ማቆም ስምምነት ለማድረግ ሰባት ቅድመ ሁኔታዎችን አስቀምጧል። በዚህም ህወሓት ባቀረባቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙም ውጊያው እንደሚቀጥሉ አስታውቋል። በፌዴራል መንግስቱ ሽብርተኛ ተብሎ ከተፈረጀው ህወሓት ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳም ለዶቼ ቬሌ በሰጡት አጭር ቃለ ምልልስ ስለ ቅድመ ሁኔታዎቹና ቀጣይ እርምጃቸው የሚከተለውን ብለዋል። ሰባት ቅድመ ሁኔታዎች አቅርባችኋል። እስካሁን ድረስ ከኢትዮጵያ መንግስት ባቀረባችኋቸው ቅድመ ሁኔታዎች ላይ ምላሽ አግኝታችኋል ወይ? ምንም ነገር የለም። ኢትዮጵያ መንግስት ጋር እስካሁን የምንነጋገረው በጠመንጃ ብቻ ነው። የተኩስ አቁም ስምምነት በጠመንጃ ትነጋገር አችልም። ቅድመ ሁኔታዎቹ ምላሽ ካላገኙ ቀጣዩ ሁኔታ ምንድን ነው የሚሆነው? ያው እነዚህ ምላሽ እስካገኙ ድረስ ውጊያ እንቀጥላለን ማለት ነው። ቅድመ ሁኔታው ላይ ህገ መንግስቱ እንዲከበር ጥያቄ አቅርባችኋል። በአንጻሩ ደግሞ የፌዴራል መንግስቱ፣ መከላከያው፣ የስለላ መስሪያ ቤቱ፣ የፌዴራል ፖሊስ አባላት ወደ ትግራይ እንዲገቡ አይፈቀድላቸውም ይላል በግልጽ። በአንድ በኩል ትግራይ የፌዴራል መንግስቱ አካል እንደመሆኗ ሊጠበቅላት ይገባል ለምትሉትን ጥያቄ ታቀርባላችሁ፣ በሌላ በኩል ደግሞ የፌዴራል መንግስቱን ስልጣን ትከለክላላችሁ። አይጣረስም ወይ ሁለቱ? አቶ ጌታቸው፣ አይጣረስም። የፌዴራል መንግስቱ መስከረም 25 ስልጣን አውቋል ብለን እናምናለን። ግለሰብ የሚመራው ወንጀለኛ ተቋም ጦርነት አድርጓል ብለን እናምናለን። በኢትዮጵያ መከላከያ ሰራዊት ስም ጦርነቱን ስላደረገ ህጋዊ አያደርገውም። ስለዚህ እያልን ያለ ነው ቀጣይ ግንኙነቶቻችን መደረግ ካለባቸው ህገ መንግስቱ መሰረት አድርገው ነው ነው ከዛም በምንሳት ነው። ከአንደኛው ኮንዲሽን እኮ መስከረም 25 በኋላ የወጡ ህጎች እንደሌሉ ይቆጠሩ የሚል ነው ያቀረቡ ነው ሀሳብ አለ። ስለዚህ አሁን ይህ ወንጀል የፈጸመውን መንግስት ነኝ የሚለውን አካል እንደ መንግስትም አንቀበሉም፣ ድሮም አንቀበሉም፣ አሁንም አንቀበሉም። ስለዚህ ህገ መንግስቱ መሰረት ይሆን ስንል ህገ መንግስቱን ጥሶ የተንቀሳቀሰ ወገን የጣሰውን ነገር መልሶ ውጦ እንወያይ ነው እያልን ያለ ነው እንጂ መንግስትም ሆኖ ይሄ ህገወጥ ተቋም ህገወጥ የሽፍቶች ስብስብ መንግስትም ሆኖ እኛ ጋር መደራደር አለበት የሚል ነገር አለ። የሚጋጭ ነገር የለውም ማለት ነው። በእነዚህ ቅድመ ሁኔታዎች ላይ ለመደራደር ፈቃደኞች ናችሁ? ኦፍኮርስ፣ ግልጽ ሆኖ በውይይት ላይ የተመሰረተ ተኩስ አቁም እናርግ ነው። ኮንዲሽንስ ፎር ኔጎሽትድ ሲዝፋር ነው የሚለው። ከተደበደብ በሀይል ከወጣ በኋላ ተገደ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። ይሄ መንግስት ነኝ የሚለው ወገን አብዛኛዎቹን ክፍለ ጦሮችን በሙሉ አጥቷል። ተዋግተው ጨርሰናቸዋል። ይህን ካለ በኋላ ማድረግ የሚፈልገው ምንድን ነው ለስትል የለቀቀው ቦታ በሰላም እንደለቀቀው የተነጠቀውን ቴሪቶሪ በሰላም እንደነጠቀው አድርጎ ሌላውን ሰው ማጭበረው ነው የሚፈልገው።
ስለዚህ እንደዚህ አይነት ማጭበርበር አንፈልግም ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያለ ያለው። አሁን ፈቃደኛ ሆኖ ይወጣል አይመጣም የራሱ ጉዳይ ነው። መብራት አጥፍተህ እዚህ ሀገር ስልክ አጥፍተህ የህዝብን እንቅስቃሴ ሆስቴጅ ይዘህ ማገቻ አድርገህ ስለ ሰላም ማውራት እንዴት ይቻላል? ነውር አይደለም እንዴ? ትግራይ የፌዴሬሽኑ አካል ነች። የኢትዮጵያ ፌዴሬሽን የሚባለው አካል ነች። ትግራይ ህዝብ የወሰነ ውሳኔ ኋላ ምን ያው ነው የሚሆነው ግን አሁን እስካሁን ባለኝ መረጃ በእኔ እምነት ትግራይ የፌዴሬሽኑ አካል ነች። የፌዴሬሽኑ አካል የሆነችን ክልል በኃይል አስከብራለሁ ህግ አስከብራለሁ ብሎ የተንቀሳቀሰ ቡድን በኃይል ተቀጥቅጦ ከወጣ በኋላ መብራት አጥፍቶ ስልክ አጥፍቶ ሁሉ ነገር አጥፍቶ አይ ተኩስ አቁም ያለው ቢል ልጆች መግደል ነው ያቆመ። አሁንም ያቆመ አይመስለኝም። አውሮፕላን ካገኘ ልጆች መግደል የሚቀጥል ይመስለኛል። አስገድደን ስላስወጣ ነው ይሄ ኃይል ተመልሶ ተኩስ አቁም ያለው ቢለኝ ተኩስ እንዲያቆም አስገድጆ አቁመዋል። እዚህ አካባቢ ተኩስ በዛው ታይ ተኮሰ ነው ያው ግን የተኮሰበት ቦታ ድረስ ሄደን እናስቆመዋለን ነው እያለ ያለ ነው። ስለዚህ ይቁም ከተባለ ሌላው ሰው የሚል ከሆነ ማቆም ካለብን መባል ያለባቸው ነገሮች እነዚህ ናቸው። ይህን ካረገ እናቆማለን ነው እያለ ያለ ነው። ካልሆነ መብራት በኃይል እናስቀጥላለን፣ ስልክ በኃይል እናስቀጥላለን። ልክ የእህቶቻችን መደፈር በኃይል ለጊዜው እንዳስቆም ነው ሙሉ በሆኑ እስኪቆም ድረስ እንቀጥላለን። ያን ለማድረግ ኬንያ መሄድ ያለብን አይመስለኝም። ያን ለማድረግ ደሴን መያዝ ያለብን አይመስለኝም። መያዝ ካለብን ግን እንይዛለን ማለት ነው። የኢትዮጵያ መንግስት በዛሬው ዕለትም አንደኛውን ቅድመ ሁኔታ በተወሰነ መልኩ ተቀብሎታል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያም ዛሬ በትዊተር ገጹ ላይ እንዳሰፈረው የኢትዮጵያ መንግስት ፍላጎት ያላቸው አካላት ለትግራይ ክልል ሰብአዊ ድጋፍ እንዲያደርጉ የበረራ ፍቃድ ሰጥቷል። በተያያዘ ዜናም ለጠቅላይ ሚኒስትር አብይ አህመድ ስልክ የደወሉት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በትግራይ ግጭት የሚሳተፉ ኃይሎች በሙሉ አስቸኳይና ያልተገደበ የተኩስ አቁም እንዲያደርጉ ለጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ብሊንከን ለጠቅላይ ሚኒስትር አብይ በስልክ ባቀረቡት ጥሪም የኤርትራና የአማራ ክልል ኃይሎችን ከትግራይ መውጣትንና በሰብአዊ መብት ጥሰትና ጭካኔ በተሞላበት ድርጊት ተጠያቂ የሆኑ ጉዳያቸው የሚታይበትን ሂደት ማቋቋምን ጨምሮም የተባበሩት መንግስታት የጸጥታው ምክር ቤት ባለፈው ሳምንት ያስቀመጣቸውን እርምጃዎች ተግባራዊ እንዲያደርጉ መጠየቃቸውን የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባወጡት መግለጫ ላይ አስታውቋል። የኢትዮጵያ መንግስት በተናጠል ያወጀው የተኩስ አቁም በመሬት ላይ ግጭቱን የሚያስቀር ጭካኔ የተሞላባቸው እርምጃዎችን የሚያስቆምና ከምንም በላይ ሰብአዊ እርዳታዎች ያለ ገደብ እንዲደርሱ የሚያስችል ተጨባጭ ለውጦችን ሊያስከትል ይገባል ብለዋል ፕራይስ። የኢትዮጵያ መንግስት ወታደሮቹን ከመቀሌ ካስወጣ በኋላም ባለፈው ሳምንት የተናጥለ የተኩስ አቁም አውጇል። መንግስት ጦርነቱን ማሸነፍ አይችልም ያሉት የትግራይ አማጽያን ጦር አዛዥ ከኢትዮጵያ መንግስት ጋር በሚደረግ ድርድር ላይ ለሚመሰረት የተኩስ አቁምና ለፖለቲካዊ መፍትሄ ትናንት ጥሪ አቅርበዋል። በሮይተርስ የዜና ወኪል መረጃ መሰረት በሺዎች የሚቆጠሩ ሰዎች የተገደሉበት የትግራይ ግጭት ከ2 ሚሊዮን በላይ ሰዎችን ደግሞ አፈናቅሏል። የትግራይ ክልል ኃይሎች ከአማራ ክልል ጋር ወደሚያዋስነው የድንበር አካባቢ እየተንቀሳቀሱ መሆኑ ተነገረ። በትግራይ የሚገኙ የዓይን እማኞችን ጠቅሶም የዩናይትድ ኪንግደሙ ዘጋርዲያን ጋዜጣ እንደዘገበው ከሆነም የህወሓት ኃይሎች በብዙ መኪኖች ተጭነው ወደ ምዕራብ አቅጣጫ አምርተዋል። የሰብአዊ መብት ተሟጋቹ ሂማን ራይትስ ዋች በበኩሉም በትግራይ ክልል አዲስ ግጭት ሊቀሰቀስ እንደሚችል ስጋቱን ገልጿል። ምንም እንኳን የፌዴራል መንግስቱ የተናጠለ የተኩስ አቁም ቢያውጅም የትግራይ ክልል አማጺ ኃይሎች ግን ለአዲስ ግጭት እየተንቀሳቀሱ እንደሆነም ምልክቶች አሉ ብሏል። ይህ በእንዲህ እንዳለም የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የአማራ ክልልን ከማንኛውም ጥቃት ለመመከት አስፈላጊው ዝግጅት ተደርጓል ሲሉ ተናግሯል። ርዕሰ መስተዳደሩ ይህን ያሉት ዛሬ በሰጡት መግለጫ ሲሆን አሸባሪው ትነግ እዚህ ግባ የሚባል ተጽዕኖ አይደርስም ማለታቸውን የክልሉ ቴሌቪዥን ጣቢያ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ያለው ጦርነት እንደተቀየረ መናገራቸው ይታወሳል። ግብጽ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጀመርን እንደተለመደው ተቃወመች። ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት መጀመሯን ተከትሎም ግብጽ የቀጠናው መረጋጋት አደጋ ላይ የሚጥል ነው ስትል እርምጃውን ተቃውማለች። የግብጽ የመስኖ ሚኒስቴር መሐመድ አብደላቲ ከኢትዮጵያ በኩል የውሃ ሙሌቱ ስለመጀመሩ የሚገልጽ ይፋዊ ደብዳቤ እንደደረሳቸው አመልክተው ውሳኔውን ግን አንቀበለውም ብለዋል። ሚኒስትሩ ባወጣው መግለጫም የተናጠል ውሳኔው የዓለም አቀፍ ህጎችን የሚጥስ እንዲሁም የናይል ወንዝን ጨምሮም በዓለም አቀፍ ወንዞች ተፋሰስ ሀገራት ላይ የሚሰሩ ፕሮጀክቶችን አሰራርም ያላከበረ ነው ብለዋል። ኢትዮጵያ በቅርብ የወሰደችውን እርምጃን በተመለከተ ሚኒስትሩ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ መጻፋቸውን በመግለጫው ላይ ተመልክቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳንና በግብጽ ጥያቄ መሰረት በዚህ ሳምንት እንደሚወያይ ይጠበቃል። ነገር ግን ምክር ቤቱ ሶስቱን ሀገራት በመጥራት ስጋታቸው እንዲገልጹና ከስምምነት ሊያደርሳቸው ወደሚችል ድርድር እንዲመለሱም ከማበረታታት ውጪም ሊያደርግ የሚችለው ነገር እንደሌለ ባለፈው ሳምንት መግለጹ ይታወሳል። በመጨረሻም አስደሳች ዜና፣
ጊቤ መርከብ በርበራ ወደብ ገባች። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት መርከብ የሆነችው ጊቤ መርከብ በርበራ ወደብ መድረሷን ድርጅቱ አስተውቋል። በኢትዮጵያ የባህር ትራንስፖርት ታሪክ የሀገራችን መርከቦች ወደ በርበራ ወደብ ጉዞ ሲያደርጉም ከ20 ዓመት በኋላ የጊቤ መርከብ የመጀመሪያዋ ሆናለች። የጊቤ መርከብ ወደ ስፍራዋ ስትገባም የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ በሶማሊያ የኢትዮጵያ ቆንስላ ጀነራል ሰይድ መሐመድ ጅብሪልና ሌሎችም የሚመለከታቸው የሁለቱ ሀገራት የበርበራ ወደብ አስተዳዳሪ ኃላፊዎች በቦታው ተገኝተው የስራ ሂደቱን በመጎብኘት ደማቅ አቀባበል አድርገዋል። ጊቤ መርከብ በአሁኑ ጉዞዋም 11200 ቶን የፍጆታ ዕቃ ይዛ ለሶማሊላንድ ገበያ ማጓጓዝ የተገለጸ ሲሆን በቀጣይም ተመሳሳይ መጠን ጭና ከምትመጣው ሸበሌ መርከብ ጋር የሚሰራው ስራ ከዚህ በፊት ድርጅቱ በስፍራው ከሰራቸው ስራዎች በእጥፍ እንደሚበልጥና በቀጣይም እድገቱ እየጨመረ እንደሚሄድ ተገልጿል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ ያበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።